እግዚአብሔር እንደዚህ ነገር ይሁላ ባረግ ኑሮ አባታችን እዚህ ጋር አኖር ነበር ተዘለ እግዚአብሔር አጫውጭኝ ጀምበር ሳትወጣ ጨለማ ወይሎ አዲስ ቀን ወጣ ልቤ ያላፍ ብሎ ከሰላም ርቆ ሲወል ላድሮ ሲቆዘም ሰንበቱ ባውን ሽቶ እንዳያስኩኝ በጄ እህትልክ ነው ስለልኩት ስለዘገው ድንጋይ ማነነሰልኝውን ቢተጨንቄ ኦ ከእውነቱ ይልቅ ጥያቄው ተልቆ እንዲንጋያልኩኝ ከቦታው ደረስኩኝ እያሻግሬ ባይ የተጨነኩለት ያግዙፉ ድንጋይ ተንከባሎ የሁኝ
ناكين سليل بالتشرار رفا انتن باكبرة سدتشي راسي نكتل انت بكي ኢየሱስ ክርስቶስ የትንሳኤ ባል መታሰቢያ በሰላም አደረሳችሁ አደረሰን እኔ ማቀርብላችሁ ግጥም ነው የግጥም ኤርስ አደራ በዚያ በተረገመ በተባረከ ቀን ሄዋን ፈቀቅ ስትል ከህይወት ልታርቀን አወይ አወይ ያማ ቀን ህመም ስቃይ ነበር ህይወትን ገፍትሮ የሞት በር መቀርቀር እሷሱ በሰሩት በኩነኔ ስንኖር አንድ እሱ በመተው እኛ ደግሞ ስንድን ፍርድ ተሳስቦ ተስቦ ሲሄድ ባን ስተት ይቅርታን ይቅርታን ስናገኝ በጌታ መሞት ያኔ ከዘፍጥረት ሳለን በአመጻ ገፍተን ገፈታትረን ስናበቃ ለሞት መትቦዘነ እሱ ምህረትን ከመስጠት ማራቸው ይቅርበል ከማለት አይረሳም ሊረሳ አይገባም ያተግባር የገለጸበት የተረከበት እኛ ማፍቀሩ እኛ ግን ትዝ ቢለን ባመት አንዴ እሱም سنሰበሰብ ለማለት ተነስተዋል ድልነስተዋል ያውዴ ድልነስተዋል ያውቤ ቀሎብን ስናየው ሳይሆነበት ሚስጥር ሊገልጸው ማፍቀሩ ወርዶስ ከመቃብር እኔ ግን የምለው ዛሬ ሆነ ነገ አደራ እናንተን ነው አደራኔን ነው ያኔ ሰው ሆኖ ሲመጣ ባለማወቃችን ገፍተን ገፈታትረን መስቀል ላይ ስናወጣ ሲገረፍ ሲተፋበት ባላየን ስናልፈው በጴጥሮስ አልፈርድም በክፉ አላነሳው እኛስ በዚህ ዘመን ደደን ይጣላነው ጠልተን ይወደርነው አዋቂ ወቀው ለሱ ነው መተወው ያኔ ባየነው ጊዜ ደምግባት የሌለው የተናቀ ሲሆን የህማም ሰው እኛ ገብቶን ያላከበርነው እሱ መርጦን ያመረጥነው ህመማችን ሲታመም ደዌያችንን ሲቀበል ቆጠርኖ እንደተጻፈ በእግዚአብሔር እንደተቀጣ እኔ ግን ምፈራው አደራ የምለው ይሄን ውድ ዋጋ ቀሉ እንዳናየው ነው እኔ ትላንትና ዛሬ ሆነ ነገ አደራ የምለው አደራውን በልተም ከደጅ እንዳንቀር ነው ዛሬም ቢሆን ነገም እኔ ምናገረው አደራ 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 እናንተ ነው አደራ ነኝ ነው ስላዳመጣችሁኝ አመሰግናለሁ አሁን የቀረቡላችሁን ፕሮግራሞቻችንን እንደወደዳችሁት ባለሙሉ ተስፋ ነኝ አሁን ደግሞ ለዚህ ቤተክርስቲያንም ወሳኝ የተባለ ሰውና እንዲሁም ደግሞ ለቤተክርስቲያኑ መስራችና ባለራኢ ለሐዋርያው እስራኤል ዳንሳ የመጀመሪያ ልጅ የሆነች በጣም የሚወዳት ልጅን ቃል ኪዳን እስራኤልን ወደዚህ ጋብዛለሁ ከሷ ጋር አጠር ያለ ቆይታ ይኖራል ያው በመጀመሪያ እንኳን አደረሳችሁ ማለት ፈልጋለሁ ትንሽ ፕሮግራም ማረክ ፈልቅ ነበርና ይሄንን ፕሮግራም ማን ይጠቅመኛል ወይ ይሳስብ አንድ ሰው አይደለም በመቶ ነበርና ነብይ ግሩም አንዴ ወደ መረክ ተመጣልኛል እሺ ያው ብዙ አላስተነግጥህም ግን ደግሞ የቤተ ክርስቲያኑን አገልጋዮች ወክለ የነብዩን መንፈሳዊ ልጆችን ወክለ ነን ጥያቄ መመለስልኝ በቀድሚያ እስከ ስምህንና ከየት እንደመጣ ልጅ እንደተወለድክና ያለውን ነገር እሺ ስሜ ያው ፕሮፌት ግሩም መስፍን እባላለሁ ሀገሬ የመጣበት ብላኛለች ከሻሸመኔ ነው የመጣሁት
የማገለግለው በዋናነት በአዲስ አበባ የኢየሱስ ድንቅ ሥራ ለማገልገል ቤተክርስቲያን ስለራሴ ያው እግዚአብሔር ቸርነት ያበዛለት ምህረት ያበዛለት የተረዳው ልጅ ነኝ። በዛሬው ዕለት በአዲስ አበባ አጥቢያ የኢየሱስ ድንቅ ሥራ ለማገልገል ቤተክርስቲያን የክርስቶስን ትንሣኤ በዓል ያከበረ እንገኛለን። እስኪ ደግሞ ወደ ቀድሞ ህይወትን እንመለስና ክርስቲያን ከመሆን ያለው ህይወትና ክርስቲያን ከሆንክ በኋላ ያለውን ህይወት በትንሹ ካገልግሎቱ ጋርስ እንዴት ነው የሚለው ነገር አስቀኝ። ኢየሱስ ጌታ ነው። ያው በኢየሱስ በኩል ያገኘነው ሰላም ሁኔታ የማይሽረው በእኛ በችሎታችን በአቅማችን ሳይሆን ዛሬ የክርስቶስ ትንሣኤ ስንል ኢየሱስ ክርስቶስን የተነሳበትን እና ሞቶ እንዳልቀረ በሶስተኛው ቀን ሞትንና ኃይሉን ድል አድርጎ እንደተነሳ የምናከብርበት ጊዜ ነው። ከዚህ ተነስቼ ከራሴ ህይወት ሲጀምር እኔ ዛሬ ነብይ ግሩም ቢዬ እግዚአብሔርን ያገለግልኩ ነው። ከዚህ በፊት ባለው ህይወቴ ግን እንዴት ቢዬ ልናገር እግዚአብሔር በርግጥም የረዳው ሰው አለ ከተባለ እግዚአብሔር የረዳው ሰው ስልሽ የወጣውበት ባክግራውንድ እንደ ወደኋላ ዞሬ ብነገር እንደዚህ ብዬ ማያልቅ ብዙ በጨለማ በተከበበ ቦታ ላይ ነበርኩኝ። ኢየሱስ ክርስቶስ ግን በቀራንዮ መስቀል ላይ በሰራው ሥራ ብርሃንን አብርቶልኝ ማብራት ብቻ ሳይሆን እንዳገለግለው እድል ሰጥቶኝ ዛሬ ያገለግልኩ እገኛለሁ። ይሄ የቀድሞ ግሩም የሚባለው ማንነት በጣም ለህኛ መልበል ሰይጣን ማሟላት ከሰው ልጅ የሚፈልገው ነገር ሁሉ ያገኘበት ማንነት የነበረኝ ሰው ነበርኩኝ። በጣም ለኛ አስቸጋሪ ለራሴ ብቻ ሳይሆን ለቤተሰብ ብቻ ሳይሆን ለነበርኩበት ከተማም ጭምር ምክንያቱም የሚያቆኝም ሰዎች እዚህ ያሉ ቢያስባሉ በጣም አስቸጋሪ ልጅነቴን በህልና በመጣላት በድብድብ በብዙ አይነት መንገድ ያሳለፍኩኝ አሁን ያለውበትን የዛሬ የሆነ አመታት ይጀባል ዛሬ ደርሳለሁ ብዬ አላምንም። እግዚአብሔር ግን ቸርነትና ምህረትን ለሰው ልጅ ሲያደርግ እውነትን ሲያበራ መርጦ ስለማያበራ እንደው ረርቶኝ ዛሬ አለሁኝ እና በእግዚአብሔር የተረዳ ግሩም ብዬ ራሴን መደምደም ይችላል። ያው የዚህ ጥያቄ መነሻ የሆነው አንተም ሆንክ ደግሞ አፖስትልም በተለያዩ መድረኮች ላይ ሲናገሩ ስለሰማው ሞር ደግሞ ካንተ ለስማ ብዬ ስላሰብኩኝና እሺ ከሐዋርያው ስሬል ዳንስ ጋር ስታገለግል ያለው ከአገልግሎት ከመጀመር ስትገናኙ ጀምሮና አገልግሎት እንዴት እንደጀመርክ ያለው ነገር በትንሽ እኔ እንዲህ ማለት ፈልጋ ይሄ የምፈልገው ጥያቄ ነው ዛሬ ተጠየቅኩትና ኢየሱስ ጌታ ጌታ ረድቶኝ በዚህ ራይ ውስጥ ኦሬዲ አሁን ያ 5ኛ አመቴን ደርሻለሁ ማለት ይችላልው። ግን በቆየውባቸው ጊዜያቶች ውስጥ ሳሙኤል 30 ላይ እንደዚህ የሚል ቃል አለ ሰሞኑን እናገረው ነበርና እግዚአብሔር ዳዊትን ሊረዳው ሲፈልግ መንገድ ላይ ኮምፓስ የሚሆነውን ሰው አስተኝቶ ነው የሰጠው። ወደ ጣላቶች መንደር ወደ አማሌቃውያን የመረው አንድ ሰው ነው አስቀምጦ የሰጠው። እግዚአብሔር ሰው ሐዋርያው እስራኤል ዳንሳ ማለት ይሄንን ግሩም ግሩም እንዲሆን ከጌታ በታች የተሰጠኝ ስጦታዬ ነው ለኔ። ስጦታ ማለት ብቻ አልችልም። አንዳንድ ሰዎች እኔ እንዲብዬ ጸልያለሁ ሁሉ ጊዜ ከዚህ በፊት ስለ ጸጋ ጸልያለሁና ግን ይሄን ሁለት አመት የምጸልየው ጸሎት እግዚአብሔር ወይ ጸጋ ስጠኝ ብዬ ሳይሆን መጨረሻዬን አሳምር ብዬ ነው። ለምን ከተባለ እወድሃለሁ ብዬ ለሱ ለመናገር እፈልጋለሁ በጣም ነው የምወደው። ግን ደግሞ ብዙ ሰዎች እወድሃለሁ ብለውት ካጠገቡ የተለዩ ሰዎችን ስለማይ ስለምሳሳለ ስለምወደው እፈራለሁ በጣም እፈራለሁ። ግን በርግጥም እወድሃለሁ እና እግዚአብሔር ሲወድሽ ሰው ነው የሚሰጥሽ። ለኔ ለአገልግሎቴ ለህይወቴ ዛሬ ያለው ግሩም እንዲቆም ከእግዚአብሔር ዘንድ የተሰጠኝ ስጦታዬ እግዚአብሔር ሰው ሐዋርያው እስራኤል ዳንሳ ነው። ጨርሻ እሺ። ያው GW አገልግሎት ከጀመርኩኝ 5 አመት ሆኖኛል ስላልክ ከሐዋርያው ጋር ስታገለግል እንዴት ነው? አንዳንዴ ያለ አይደለ ሐዋሳ አስወዱ ዲግራም ኮንፈረንስ ትላለ ሁድዚ ያለው ነገር ውጥረት አለና ለሌሎች ሰዎች ምን ትላለ? ላይክ አገልግሎቱ እንዴት ነው ስጋባበት? ምናልባት ይሄንን ስናገር የኔ አጠገቤ ሰዎች በጣም ያቃሉ።
ሁሉ ጊዜ ሰዎች እንደዚህ ይሉኛልና ወጣት ነክ ይሉኛል ወጣትነት ውስጥ መዝናናት አለ በርግጥ ደውለው ምንድነው ምናም ብለው ብዙም ያወሩ ሰዎች አሉ ለኔ ከአገልግሎት ስነሳ አገልግሎት ለኔ መሰወሪያዬ ነው ወጣትነቴን ዘመኔን ጌታ ወዶ ይሄንን እንዳገለግለው ሲያደርግ ብዙዎችን ጠልፎ የጣለው ጠልፎ እንዳይጥለኝ በመጀመሪያ አገልግሎት ለኔ መሰወሪያዬ ነው ከዛ በተረፈ እንጂ ከዛ በተረፈ ደግሞ ከሐዋርያው ጋር ማገልገል ማለት በጣም እድለኝነት እውነት ለመናገር ውሸት አይደለም ብዙ ሰዎችን አቃሉ በህይወቴ ዘመን አገልግሎት ላይ ጀመርኩት ጂኤደብሊው አይደለም ብዙ ሰዎች ያቃሉ በዚህ ሚዲያም የሚከታተሉ ሰዎች ወደ 3 አመት 4 አመት 5 አመት የሚያክል በሻሸመኔ ሹአበር ቃለዮ ቸርች ውስጥ አገለግል ነበር ከዚህ በፊት ብዙዎች ያቃሉና ግን በማገለግልበት ጊዜ እናቃለን መድረኩን ማን ለማን እንደሚሰጥ ሐዋርያው ጋር ግን ስትጠጊ አንድ ነገርሽን ነው የሚያዩ መጠራትሽን ብቻ መጠራትሽን ብቻ ነው የሚያዩ መጠራትሽን ብቻ ሳይሆን ትንሽን ያለሽ ብሎ ትንሽነትሽን አይገፋም በውስጥሽ ያለውን ትንሽ ነገር እንድታሳድጊ ያደርግሻል የዛሬ 5 አመት ያለው ነብይ ግሩምና አሁን ያለው ነብይ ግሩም አንድ አይደለም እና ከሐዋርያው ጋር ማገልገል አንደኛ ድለኝነት ነው ሁለተኛ ሐዋርያው ማለት ለሌላው የሚኖር ሰው ነው ብዬ ነው የምዘጋው እና ስለሱ ጌታ ይባረክ ያ ብቻም አይደለም ከሐዋርያው ጋር ማገልገል እድለኝነት ነው ሁሉ ጊዜ እኔ እንደዚህ ይላለው ምንድነው ሰኞ እዛ ማክሰኞ እዛ ሮብ እዛ ሐሙስ እዛ አርብ እዛ ተዞራለክ አንዳንድ ጊዜ ለራስ እረፍት አድርግ ብለው ብዙ ሰዎች ያወሩኛልና ለአገልጋዮች ምን ትላለላልሽን ጥያቄ ነው እግዚአብሔር ሰሚቴሽንን ያያል ሰሚቴሽንን ያያል ማለት ብቻ ሳይሆን ሪዋርድ ይሰጣል ለሰው ልጅ የሰው ልጅ ባለበት ቦታ ሲተጋ ሲበረታ ሲጥር እግዚአብሔር ዋጋ ቆጥሮ ይከፍለዋል እኔ አንድ ነገር አምናለሁ በዚህ ራዩ ሳገለግል እዛም ላይም ታችም ሲል አይደክምም ወይ ለምትሉ ሰዎች እኔ አይደክበኝም ኢየሱስ ጌታ ነው ስለዛ ለአገልጋዮች ደግሞ ምለው ባላችሁበት ቦታ በርቱ ባላችሁበት ቦታ ጽኑ ምክንያቱም ዛሬ ትንሽ ልትሆኑ ትችላላችሁ ነገ ብዙ ልትሆኑ ትችላላችሁ እንዲነማም ነው ዛሬ በዚህ ራዩ ታማኞኝ ሳገለግል እግዚአብሔር ነገ በኔ ህይወት ላይ ታማኝ የሚሆን ሰው ይሰጠኛል ያንን አምናለሁ ስለዛ ለአገልጋዮች ማስተላልፈው ብዙ ቦታ በሮጥ አይደለም ቆማችሁ እግዚአብሔርን ጠይቁ እግዚአብሔርን ስሙ ባላችሁበት ቦታ እግዚአብሔር ይባርካችኋል አሜን ቴንክ ዩ እሺ ያው ጥያቄው በዚሁ ያበቃል ግን እስኪ በዚህ ባል ሜቢ ማመስገን ቴንክ ዩ ማለት የምትፈልገው ሰው ካለ መልእክት ማስተላለፍ የምትፈልግ ካለ ያ በመጀመሪያ ኦብቪስሊ እግዚአብሔር ነው ግን ከእግዚአብሔር ቀጥሎ ለአገልግሎት ይሄ ያለ ካፖስትልም ቀጥሎ እና ቴንክ ዩ ማለት የምትፈልገው አካላት ካሉ እድሉን ልስጥ እሺ አንድ ነገር ማለት ፈልጋለሁ በቅድሚያ እንኳን አደረሳችሁ በሁለተኛ ደረጃ ጅማ ብትሄዱ በታሪክ ደረጃ ታሪክን አጽፎ ያለፈ አባ ጅፋር የሚባል ንጉስ ነበር ወላይታ ብትሄዱ በዘመኑ ታሪክን አጽፎ ያለፈ ኪንግ ጦና የሚባል ንጉስ ነበር ወደ ጀርመን ወደ ጣሊያን ብትሄዱ እነ ሂትለር እነ ሞሶሎኒ እነ ግራዚያኒ አሉ እነዚህ ሁሉ ሰዎች በዘመናቸው ሲያልፉ ተወርቶላቸዋል ምድርን አንቀጥቅጣዋል ሰውና የሰውን ዘር ሁሉ አስፈራርተው የኖሩ ሃያል የተባሉ ነገስታቶች ነበሩ እነዚህ ሁሉ ነገስታቶች ግን በአሁን ሰዓት በታዩአቸው ከአፈር በታች ናቸው የኔና ያንተ ኢየሱስ ግን በአብ ቀኝ ነው ያለው ኢየሱስ ጌታ ነው ስለዛ ሞቶ ያልቀረ ከሞት የተነሳ ተቀብሮ አፈር ተዘግቶበት ያልቀረ ከሞት የተነሳ ዛሬም ድረስ የምናወራው አዳኝ አለን እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ ባል በሰላም አደረሳችሁ እኛ ማለት በድሮ የብሉ ስርዓት አሮጌው አዳም በቤተ ገነት ያስቀማን ክብር እንጂ ገንዘብን አልነበረም ከተቀማነው ክብር የተነሳ የሰው ልጅ በጸጋ ገስቶ ከመኖርበት ህይወት ከእግ በታች ቁጭ ብሎ በአስርቱ የሙሴ ትዛዛት እየተኖረ ባለበት ሰዓት እግዚአብሔር አብ ከሰማይ ሆኖ አይቶ በሰው ልጆች መካከል ያለውን ሁለት መጋረጃ አይሁድና አዛ በሚል ጎራ የተካፈለውን ህዝብ ሊያስታርቅ ወዶ በነቢያት የተጻፈውን ያንን መጽሐፍ እንዲፈጸም ወዶ አራራለትም ይላል ሲመጣ ይላል ክብሩን እንደመቀማት ሳይቆጥር ይላል ያን ብቻም አይደለም ኢየሱስ ጌታ ነው
ኢየሱስ ንጉስ ሆኖ ምድር ላይ አይደለም አስቀድሞ ንጉስ የነበረ ነው ለኔና ላንተ ነው ንግስናውን ጥሎ ወደዚህ ምድር የመጣው በብሉይ ኪዳን የሰው ልጅ ኃጢያትን ሲሰራ አንድ ስርዓት አለ ኤም ስርዓት ዋኖስ ያለው እርግብ ያለው ያመጣና ለካህኑ ይሰጣዋል ካህኑ ያንን ደም ይዞ ወደ ቅድስተ ቅዱሳኑ በመግባት በሂሶፕ የመርጨት ስርዓት ያደርጋል ያ የመርጨት ስርዓት ኃጢያት እንዲሰረይ አያደርግም እንዲከደን ያደርጋል ለምሳሌ አንድ ሰው ዋኖስን አምጥቶ ባሳረደ ጊዜ ኃጢያት ተሰርዮልሃል ይባላል እስከ መች እስከዚህ ጊዜ ደግሞ ኃጢያትን በሰራ ጊዜ ከእንደገና ፋይሉ ይገለበጣል ኢየሱስ በቀራንዮ መስቀል ላይ ተሰቅሎ ደሙን ሲያፈስ እኛን ያስታረቀን ከሰው ጋር ሳይሆን ከእግዚአብሔር ጋር ነው ከእግዚአብሔር ጋር ብቻ ሳይሆን በእኛና በእግዚአብሔር መካከል ያጣነውን የልጅነትን ስልጣን ነው የመለሰልን ሶስተኛ እኛን ከእግዚአብሔር ጋር ያለያየንን የጥልን ግድግዳ ነው መጋረጃው ለሁለት የቀደደው ስለዚህ ኢየሱስ ክርስቶስ የህይወታችን አዳኝ ነው የህይወታችን ቤዛ ነው ስለዚህ በዚህም ላላችሁ በሚዲያም ለምትከታተሉኝ ለሁላችሁም እንዲህ ማለፍ ፈልጋለሁ እንኳን ለጌታችን ለመዳንታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ኢየሱስ ጌታ ነው ከዛ በተረፈ በጣም መወዳችሁ እኔ እንጃ እዚህ ከተማ ገብቼ ተዋውቀው አንድ ቀን ፍቅሩን ሳይቀንስ የአባትነትን ስሜት ለኔ እየሰጠ እኔም እንደ ልጅ ሆኜ አብሬው እንዳገለግል እድል የሰጠኝን እግዚአብሔር ሰው ሐዋርያውን ላመሰግን ወዳለሁ ኢየሱስ ጌታ ነው እውነት ለመናገር አንተ መልካም አባት ነህ ይበርግጥም አባት ነህ እወድሃለሁ ስላንተ ጌታ ይባረክ ከዛ ውጪ ከጎኔ ሁሉ ጊዜ እየጸለዩልኝ ማለት ይችላልው በሄው በጌታ ፊት ነው ምናችሁ እየጸለዩልኝ ጣላት እንዲል ያንገዳግደኝ ሲፈልግ እየደወለች እግዚአብሔር ካንተ ጋር ነው የምትለኝ በጣም ወዳድ እግዚአብሔር ሴት እናቴ ማሚ ሃንቾ እግዚአብሔር ሴት ማሚ ፋንቱ ሁለቱም በህይወቴ ነው ምላችሁ እየጸለዩልኝ ያበረቱኝ ከእግዚአብሔር በታች የሚመጣው ማዕበል እንዳይመታኝ እግዚአብሔር በእነሱ ተጠቅሞ መርቶኛል በእነሱ ተጠቅሞ ረድቶኛል ስለዚህ ስለ ሁለቱ ፋንቱም ስለ ማሚም ስለ እናታችን አጠብጭ ውስጥ ሁለቱንም ላመሰግን ፈልጋለሁ ከዛ ውጪ በዚህ ቤተክርስቲያን ውስጥ ከኔ ጋር በተለያየ አይነት ሁኔታ ውስጥ መታገለግሉ አገልጋዮች እዚህ ጋር ያላችሁ እንትናንትና ብዬ መናገር አልችልም ብዙ ናችሁ የኔ ወዳጆች ሁሌ ድካሜን ብቻ እንዳላስተውል ያደረጋችሁ እግዚአብሔር በእኔ ውስጥ ያለው ነገር እንዲቀጥል ቀጣይነት ያለውን ህይወት እንዳይ መንገድ የምትከፍቱልኝ ፓስተሮቼ እዚህ ያላችሁ የእግዚአብሔር መሪዎች ሁላችሁንም በጣም ላመሰግናችሁ ወዳለሁ በርግጥም እግዚአብሔር ከእናንተ ጋር አለ ተባረኩልኝ እናንተ ከዛ ውጪ እርግጠኛ ነኝ አሁን ማየት ጀምረዋል አባቴ ካለ በኋላ ብዙ ሰዎች ወደ ጌታ መጥተዋል ያ ያሉ በዚህ ማለት ነው ያ ያሉና እናንተንም እንኳን ለጌታችን ለመዳንታችን ለኢየሱስ ክርስቶስ በዓል በሰላም የትንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ በተለያየ አይነት ሀገር ያላችሁ ምክንያቱም በኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን በርካታ ሀገራት ዙሪያ አገልግያለሁ በሁሉም የኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን አጥቢያ ያላችሁ ፓስተሮች ነቢያቶች ሐዋርያቶች ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ በመጨረሻም በዚህ ጉባኤ ውስጥ ያላችሁ ምእመናን ሁላችሁንም የዚህ ቤተክርስቲያን አባላት የዚህ ቤተክርስቲያን በገንዘብም በተለያየ አይነት መንገድ ከጎናችን ቆማችሁ ሐዋርያውን እየረዳችሁ ይሄ ራይ እንዲቀጥል ከጎኑ አጥንት የሆናችሁ በተለይ በክፉ ጊዜ ስለማቃችሁ ነው በክፉ ጊዜ ዘይ ነበራችሁ በመልካሙም ጊዜ ከዚህ ቦታ ሳትጠፉ እውነትም በእርግጥ ተከተላችሁታል በሱ ስላለው ጸጋ ራሳችሁን ሰጣችኋል ወደ ግራም ወደ ቀኝም ሳትሉ ለቆማችሁ አባላቶች በዚህ ቤተክርስቲያን ያላላችሁ ነቢያቶች ለሁላችሁ በመጨረሻ እንኳን አደረሳችሁ ማለት ተፈልጋለሁ ከዛ በተረፈ አንቺም እንኳን አደረሰሽ